እንደምን አላችሁ ልጆች የሰሙነ ህማማት ሶስተኛው ቀን ማለትም ማክሰኞ ነው እናም ጌታችን በዛሬ ዕለት ምን እንዳደረገ እንዲሁም የት እንደነበር የኔ ታጦም ይነግሩናል እሱን እንከታተል ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን እግዚአብሔር የሚወዳችሁ በቸርነቱ የሚያሳድጋችው ልጆቹ ለእኛም የሰጠን ልጆቻችን ህፃናት እንደምሰነበታችሁ ከትላንትና ደሞ አሳልፎ ለዛሬ ዕለት በሰላም በጤና ስላደረሰን አምላካችን እግዚአብሔር የተመሰገነ ይሁን ዛሬን ደሞ እንግዲህ በሰላም ተገናኝተናል ሶስተኛ አይቱ የሰሙነ ማማት ቀን ማክሰኞ ነች ብላ አስቀድማ ሩት ነግራችኋለች በዛሬ ዕለት ደግሞ ጌታችን ምን እንዳደረገ የት እንደነበር ደግሞ እንማራለን የዛሬዋ ቀን ደግሞ ሁለት ስያሜ ተሰጥቷታል አንደኛ የትምህርት ቀን ትባላለች ሁለተኛ ደግሞ የጥያቄ ቀን ትባላለች ትምህርትና ጥያቄ እነዚህን በሰፊው የተነገረባት ቀን ስለሆነች ማክሰኞ የትምህርት ቀን የጥያቄ ቀን ትባላለች ጌታችን መድኃኒታችን ኢየሱስ ክርስቶስ ሰኞ ለት የነገርኳችሁን ታሪክ ከፈጸመ በኋላ በማለዳ ከደቀ መዛሙርቱ ጋር ሲወጣ ደቀ መዛሙርቱ በመንገድ ሲያልፉ ያቺ ትላንትና የረገማትን በለስ እና በጣም ተደነቁ ከዛ ከሐዋርያት መካከል ጴጥሮስ መጣና ወደ ጌታችን ያቺ የረገም ካትበለስ እኮ ፈጠና ደርቃለች ብሎ ለጌታችን ነገረው ከዛ ጌታችን ምን አለ እውነት እላችኋለሁ ምንም ነገር እንዲደረግላችሁ በፍጹም እመኑ ያላችሁት ነገር ብጎ ነገር ሁሉ ይፈጸምላችሁ ዘንድ እምነት ያስፈልጋችኋል እምነት ካላችሁ ይህንን ተራራ ከዚህ ተነስተህ ያን ባህር ተሻገር ወይ ከዚያ ባህር ግባ ብትሉት ይሆንላችኋል ብሎ አስተማራቸው ነገር ግን አለ ይህ እንዲደረግላችሁ መጀመሪያ የምትፈልጉትን ለመጸየቅ እናንተ ደግሞ እርስ በርሳችሁ ይቅር መባባል አለባችሁ እናንተ ይቅር ሳትባባሉ የሰማዩ አባታችሁ እግዚአብሔርን ይቅር ብላችሁ ብትሉት የማይሆን ነው ስለዚህ መጀመሪያ ይቅር መባባል ያስፈልጋችኋል ብሎ ጌታችን ለሐዋርያቱ ይህንን ቃል ይነግራቸዋል ስለዚህ ስለ እምነት ከእምነቱ ደግሞ አያይዞ ስለ ይቅርታ የተናገረበት ቀን ስለሆነ ያን ስያሜ ተሰጥቷል። ግን ትምህርቱ ይሄ ብቻ አልነበረም ዳግመኛ ያኔ በደብረ ዘይት እንዳስተማረው ስለ ዳግም ምጻቱ ዳግመኛ ሲመጣ ስለሚሆነው ፍርድ ሲመጣ ወይም ሊመጣ ሲል ስለሚኖሩ ምልክቶች እነዚህን ሁሉ ያስተማረበት እለት ነው ስለ ቤተ መቅደስ የተናገረበት እለት ነው ብዙ ልዩ ልዩ ትምህርቶችን ያውም ረጃጅም ሰፋፊ ትምህርት ያስተማረበት ቀን ስለሆነ የትምህርት ቀ ተብሏል ማለት ነው ሁለተኛው ደግሞ የጥያቄ ቀን ብያችኋለሁ ጸሐፍት ፈሪሳውያን ወይም ኢትዮጵያውያን እንደምትሉት ደግሞ እዚ ያሉ ፈሪሳውያን የሚባሉ ደግሞ አሉ እነዚያ ፈሪሳውያን ወደ ጌታችን መጡና በሚያስተምርበት ጊዜ ጥያቄ ጠየቁት አንዱ ጥያቄ የምንነበር ነበር መሰላችሁ አንተ የምታስተምረው ድዌ የምትፈውሰው ተአምራትን የምታደርገው ከለውያውያን ካህናት ወገን አይደለህም ወይም ደግሞ ከነገስታቱ ከንጉሶቹ ወገን አይደለም። ታዲያ በማን ስልጣን ነው ይሄን የምታደርገው ብለው በተንኮል ተነስተው ጠየቁት ጌታችን ደግሞ ተንኮላቸውን አውቆባቸው ስለነበረ ጥያቄያቸውን በጥያቄ መለሰላቸው ምን አላቸው እኔም ጥያቄ ልጠይቃችሁ ከመለሳችሁልኝ በማን ስልጣን ይህን እንደማደርግ እነግራችኋለ አላቸው ከዚያ ምን ጠየቃቸው የዮሐንስ ጥምቀት ከሰማይ ናት ወይንስ ከሰው ዘንድ ናት ብሎ ጠየቃቸው እንግዲህ ቅዱስ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስን ያጠመቀው ታላቅ ሐዋርያ ነቢይ እንደነበር እናስታውሳለን ስለዚህ እሱን ደግሞ ብዙ ሰዎች ይከተሉት ይፈሩት ይወዱት ነበርና እነዚያ ፈሪሳውያንም ዝም ብሎ የሚመለስ ጥያቄ እንዳልጠየቃቸው ያውቃሉ ከሰማይ ነው ቢሉ ታዲያ ካመናችሁ ከሰማይ መሆኑን ለምን አልተቀበላችሁትም ዮሐንስ ሊላቸው ነው ደግሞ አይደለም ከሰው ነው ብለው ቢናገሩ ደግሞ በዚያ የተሰበሰበው ህዝብ ሊያመጽባቸው ነው ሁለቱንም ፈሩ ስለዚህ እኛ ኬት እንደሆነ አናውቅም ብለው መለሱለት ጌታችንም እንግዲያውስ እኔም ይሄንን በማንስልጣን እንደማደርግ አልነግራችሁም አላቸው እነሱ የሚገርማችሁ አተውት አይደለም በራሱ ስልጣን በአባቱ ስልጣን በመንፈስ ቅዱስ ስልጣን እንደሚያደርግ አጥተውት ሳይሆን ተንኮል በሰው ፊት እናዋርደዋለን በሰው ፊት ክፉ ነገር ለመክሰሻ እናገኝበታለን ብለው አስበው ስለነበር ነበር ይህን ጥያቄ የጠየቁት ስለዚህ በዚህ መልክ ጥያቄያቸውን የመለሰበት እለት ስለሆነ የጥያቄ ቀን ተብሏል ሌላም ሌላም ጠይቀውታል ለምሳሌ ደግሞ አንተ የእግዚአብሔር መንግስት እንደምታስተምር እናውቃለን ጥሩ ጥሩ ትምህርት ታስተመራለ ነገር ግን የቄሳርን ግብር አትገብርም ያ ማለት ምንድነው ቄሳር አሁን እኛ ለመንግስት እንደሚሰጠው ማለት ነው የመንግስትን የሚከፈለውን ግን አትከፍልም ብለው ደግሞ ሊያነካኩት ፈለጉ ይሄን ደግሞ ራሳቸው መጥተው ሳይሆን ሰዎች መርጠው ነው በቃ ደና የሚመስሉ የሚያሳስቱ ሰዎች መረጡና ይሄን ጥያቄ አስጠየቁት ጌታችን ግን የማያውቀው ነገር አለ የለም ነቀባቸው አውቁባቸው ከዛ ምን አላቸው ስለምን ትፈታተኑኛላችሁ እስቲ አንድ ዲናር አውጡ አላቸው አሁንኛ ሳንቲም እንደምንለው ማለት ነው አሁን ያቺን ዲናር አወጡና አሳዩት ከዚያ ጌታችን ምን አለ እስቲ ጽሁፉ ማን ነው በላዩ ላይ ያለው ምስል የማን ነው ብሎ ጠየቃቸው እሱማ የቄሳር ነው ብለው አሉት እንግዲህ ጥሩ የቄሳርን ለቄሳር ስጡ የእግዚአብሔርን ደግሞ ለእግዚአብሔር አድርጉ ብሎ ምላሽ ሰጣቸው ማለት ነው አያችሁ ሁሉንም በአግባቡ ማድረግ እንጂ አንድን ነገር አጣሞ ብቻ መምጣት ትክክል እንዳልሆነ ሲያስተምራቸው ማለት ነው አሳፈራቸው ምንም ካንደበቱ መክሰሻ የሚሆን ክፉ ነገር ሊያገኙበት ስላልቻሉ እየተናደዱ ነበር ሁሉ የሚመለሱት ስለዚህ ይህን የመሰለውን ጥያቄ ቢጠየቅም ጌታችን በጥበቡ እየመለሰላቸው ክፉዎቹን እያሳፈረ በደግነት በቅልቡና የሚጠይቁትን ደግሞ ቀናው መንት የመለሰላቸው አምላካችን የዋለበት ዕለት ብዙ ትምህርት ያስተማረበት ቀን ስለሆነ የትምህርት ቀን የጥያቄ ቀን ተብሏል ማለት ነው ማክሰኞ ገብቷችኋል ግልጽ ነው አይደል እሽ በጣም ጥሩ እሺ ጥሩ እንግዲህ ማክሰኞን በዚህ መልክ ከተረዳችሁ አሁን ደግሞ እንደ ትናንትናው ልጆቻችን ባሉበት ሆነው የጠየቁት ጥያቄ አለ ተጨማሪ እሱን ደግሞ እንመልሳለን እስቲ የመጀመሪያውን ጥያቄ ለዛሬ ያለውን እንስማ እስቲ ኪራ ላይ ሱን ሲባል ሰምቶች ታቀለሽ ኪራ ላይ ኪራ ላይ በይ ኪራ ላይ ነው የሚባለው አደለም ኪራ ራይሶን እሺ በቃ የኔታ ጡህ ምን እንጠይቃቸው እሺ የኔታ ጡህ ኪራ ሶ ነው ወይስ ኪራ ሶ እንዲሁም ትርጉሙ ምን እንደሆነ ቢነግሩን መልካም ነው እሺ ጥሩ ጥሩ ነው አይ እንደው ፍሳሐ ጽዮንና ጹብ እኮ አልተግባቡም ዛ አይሁን ፍሳሐ ጽዮን ነው ወንዱ ሴቲቱ ደግሞ ጹብ ናት አልተግባቡም ተጨቃጨቁ ጥሩ ነው መጨረሻቸው ከመጣላት ወደሚመለከተው ይመልስልናል ብለው ስላሰቡ ወደ እኔ ወደ ጥያቄው ልከዋል እንግዲህ ጥያቄው መልሳለሁ የእናንተም ጥያቄ ደግሞ ሊሆን እንደሚችል ተስፋ አደርጋለሁ ቤተ ክርስቲያን ምን ናት ምን እንግዲህ በተለምዶ የምንለው ኪሪያ ላይሶን ነው ኪሪያ ላይሶን ግን ቃሉ የመጣው ከግሪክ ነው ግሪክ አሁን ግዕዝ አማርኛ ኦሮምኛ ትግርኛ እንደምንለው ግእዝ እንዳልነው ቋንቋ ግሪክ ደግሞ አላቸው ቋንቋ ስለዚህ ከግሪክ ቋንቋ የመጣ ነው ይሄ በግሪክ ግን የሁለት ቃላት ግጥምጥሞች ነው ኪሪዬ እና ኤሌይሶን የሚባሉ ቃላት ኪሪዬ እና ኤሌይሶን ኪሪዬ ማለት እግዚኦ ጌታዬ ማለት ነው አቤቱ ማለት ነው ኤሌይሶን ማለት ደግሞ ማረን ማለት ነው ስለዚህ ሲገጣጠም ኪሪ ኤሌይሶን አቤቱ ማረን ማለት ነው ስለዚህ መባል ያለበት ኪሪ ኤሌይ ነው ማለት ነው ግን በተለምዶ የና ኤ ተገጣጠሙና ኪሪያ ያ የምትለውን አመጡ ሌ የምትለው ደግሞ ወደ ላ ተቀየረችና ኪሪያ ላይሶን የሚለውን እየተጻፈም እየተባለም በየጊዜው ቀጠለ እንጂ መነሻው ግን ኪሪዬ ኤሊይሶን ከሚለው የግሪክ ቃል የመጣ ነው ትርጉሙ አቤቱ ማረን ይቅር ማለት ነው አሁን ፍሳ ጽዮንና ጹብ ተግባብቷል አይጣሉ ሁለተኛውን ጥያቄ ደግሞ እስ እንስማ ሌላኛው ጥያቄ በሰሙነ ህማማት ማንበብ ያለብኝ የጸሎት መጽሐፍ እና ቤተክስ ተመታነባቸው የጸሎት መጽሐፍ መጽሐፍት ምንድን ናቸው እሺ በጣም ጥሩ አሜን ደግሞ የጠየቀችው ጥያቄ እንግዲህ ምንድን ነው የሚነበበው በሰሙነ ህማማት ነው እንግዲህ ዋናው ትልቁ በሰሙነ ህማማት የሚነበበው መጽሐፍ ግብረ ህማማት ይባላል ግብረ ህማማት ትልቅ መጽሐፍ ነው አሁን እንደው አነሳነስ ያሉ ልጆች አያነሱትም ትልቅ ነው በጣም ብዙ ገጽ ነው ስለ ክርስቶስ መከራ የተለያዩ ሊቃውንት አባቶቻችን የጻፉትን አንድ ላይ ሰብስቦ የያዘ ከመጽሐፍ ቅዱስም ደግሞ ከተለያዩ ክፍሎች የተወጣጡ ጽሁፎች ያሉበት ደግሞ በጽሁፍ በንባብ ብቻ አይደለም ዜማውን ደግሞ ኢትዮጵያውያን ቅዱሳኑ እነ ቅዱስ ያሬድ እና አባ ጊዮርጊስ ዘጋ ስጫ እነዚህ እነዚህ በዜማ ደርሰውታል ግብረ ህማማት ማለት ራሱ ደግሞ ማወቅ ያስፈልጋቸዋል ግብር ማለት እንግዲህ ስራ አገልግሎት ተብሎ ሊተረጎም ይችላል ህማማት ባለፈውም ተርጉመናል መከራዎች ስቃዮች ማለት ነው ስለዚህ በመከራዎቹ በስቃዮቹ ሰሞን የሚፈጸም አገልግሎት የሚደረግ ስራ ማለት ነው ቄሱ ምን ይበል ዲያቆኑ ምን ይበል ምመናኑ ምን ይበሉ መቼ ይበሉ ወዴት ይዙሩ ምን ያርጉ ምን ይንቀሳቀሱ የቱ ይነበብ የቱ በዜማ ይባል የሚለውን ሁሉ ግልጽ አርጎ ያስቀምጣል ተከፋፍሎ ደግሞ ነው በዝም ብሎ ሳይሆን የሶስት ሰዓት አለው ንባብ ዜማ አለው የስድስት ሰዓት ንባብ ዜማ አለው የዘጠኝ ሰዓት ንባብ ዜማ አለው የአስራአንድ ሰዓት ንባብ ዜማ አለው እንዲሁ ደግሞ በሌሊቱ ይቀጥላል የሶስት ሰዓት ምሽት አለው የስድስት ሰዓት አለው የደሞ ሊነጋ ሲል ያለ አለው ስለዚህ በእነዚህ ሁሉ ሰዓቶች ተከፋፍሎ የሚደረስ ጸሎት ነው ሁሉም ግን የሚያሳስበው የጌታችንን ለእኛ ያደረገው መከራ ስቃይ ነው እና በዋነኝነት በቤተ ክርስቲያን የሚነበበው ስርዓቱ የሚመራበት የጸሎት መጽሐፍ የምስጋና መጽሐፍ ይህ ግብረ ህማማት ነው ከዚያ ውጭ ግን በየቤታችንም ሆነ እዚያው ቤተ ክርስቲያንም ደግሞ እኛም አባቶቻችንን ደግሞ የሚያነቧቸው መጽሐፍት አሉ አሁን ልጆችም አሜንንም ጨምሮ ማንበብ ትችላላችሁ ለምሳሌ ውዳሴ ማርያም ይደገማል መዝሙረ ዳዊት የቅዱስ ዳዊት መዝሙር ይደገማል ደግሞ ድርሳነ ማህያዊ ደግሞ የሚባል መጽሐፍ አለ ድርሳነ ማህያዊ ደግሞ አነስ ያለች ሆና ስለ ጌታችን መከራ እንደው ስንት ጊዜ ተተፋበት ስንት ጊዜ የገረፉት ስንት ጊዜ ያሰቃዩት በችንካር የቸነከሩት እሱ ምን አለ እነሱ ምን አሉ የሚለውን ነገር ሁሉ ይዘረዝራል ደግሞ ይሄም ባጭር ባጭሩ ይህ ደግሞ ድርሳነ ማህያዊ ይባላል ሌሎችም ደግሞ መጽሐፍት አሉ የሚነበቡ ግን አሁን መልክ መልክ የሚባሉ ገጽን ፊትን እግርን ሰውነትን እያነሱ የሚያወድሱ የሚያመሰግኑ ቅዱሳት መጽሐፍት አሉን እነዚህ እነዚህ ባይሆን በዚህ ሰሞን አይነበቡም ብለው አባቶቻችን አስቀምጠውልናል ስርዓት ግን እንደ ዳዊት እንደ ውዳሴ ማርያም እንደ ግብረ ህማማት እንደ ድርሳነ ማያዊ ያሉ መጽሐፍት ግን ይነበባሉ ስለዚህ እንዲህ አይነቱ መጽሐፍ ማንበብ ትችላላችሁ ማለት ነው እሺ ለዛሬ እንግዲህ ደግሞ የመጨረሻው ጥያቄ እንሰማና እሷን መልሰን ደግሞ እንለያያለን ለዛሬ እሺ በመጀመሪያ ኔ ለይኔታ ታጡም የማቀርበው ጥያቄ በሰሞነ ህማማት እስከ ስን ሰዓት ነው የምንጾመው ነው ሁለተኛው ደግሞ ለይኔታ የማቀርበው ጥያቄ በሰሞነ ህማማት ጊዜ ዲያቆናት ጥቁር ካባ ለብሰው ቃጭል ይዘው ቤተ መቅደስ ይዞራሉ ይሄ ለምንድን ነው የሚያደርጉት የሚለውን ጥያቄ ይጠይቃል? ጥሩ ነው ጥሩ ፍሳሐ ጽዮን ጥሩ አስተውሏል ቤተ ውስጥ ስንገባ በሰሙነ ህማማት በሆነ በሆነ ሰዓት ሰዓት ላይ ልክ ነው ዲያቆኑ ጥቁር ካባ ሊለብስና ወይ ይለብሱና ዲያቆናት ቃጭል ይዘው ቤተ ክርስቲያኑን ይዞራሉ ጥቁር ቅድም እንዳልኳችሁ የሐዘን ምልክት ነው ስለዚህ ጌታችን የተቀበለው መከራ ለማስታወስ ነው ጥቁር ምን ለብሰው ቃጭሏ ግን ግን የነቢያት ድምፅ ምሳሌ ነው የነቢያት ድምፅ ነቢያት ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ አስቀድሞ የነበሩ ናቸው እነ ኤልያስ እነ ሙሴ እነ ኤልሳ እነ የመሳሰሉት ነቢያት ሁሉ ናቸው እነዚህ ሁሉ እንግዲህ በየዘመናቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ይወርዳል ይወለዳል የሚለውን እየተናገሩ በጉጉት እየጠበቁ ነበር ስለዚህ የዚያን ጊዜ የነቢያቱ ድምፅ ይሰማ እንደነበር ይሰብኩ ያስተምሩ እንደነበር ለማሳየት ዲያቆኑ ቃጭል ይዞ ይዞራል ግን ደግሞ ለዚህ ብቻ ሳይሆን ቤተ ክርስቲያን ጸሎቷን የምታደርሰው በሰዓት በሰዓት ከፋፍላ ነው። ስለዚህ የሶስት ሰዓቱ ጸሎት ሲደርስ የስድስት ሰዓቱ ሲደርስ የዘጠኝ ሰዓቱ ሲደርስ ደግሞ የአስራ አንድ ሰዓቱ ሲደርስ ዲያቆኑ ቃጭሉን ይዞ አዋጅ ይናገራል አዋጅ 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 እያለ ማለት ነው በአንደበቱ ባይልም ግን ቃጭሏን የሰማ ሁሉ ለእረፍት የተበተነ ሁሉ ተሰብስቦ እንደገና ለጸሎት እንዲገናኝ ቃጭሏ እየተመታች ቤተ ክርስቲያን ይዞራል ያን የሰማ ሁሉ ደግሞ ለስግደት ለተከታዩ ጸሎት ደግሞ ከያለበት አረፍ ካለበት ደግሞ ወጣ ወጣ ብሎ ስርዓቱን ያከናውናል ማለት ነው በዚህ በዚህ ምክንያት ነው እንግዲህ ቃጭል ደግሞ እየተመታ የሚዞረው ጥሩ ነው እንግዲህ ጎበዝ ፍሳ ልጆችም እንግዲህ እናንተም ብዙ ጥያቄ እንደሚኖራችሁ ተስፋ አደርጋለሁ መቼም የደረሱትን በዚህ በዚህ ሳምንት እንዲህ እያደረግን እንመልሳለን ሁልጊዜ እንደምላችው ጽኑ በእምነታችሁ ጠንክሩ በትምህርታችሁ ታዘዙ ለናትላባታችሁ ለአባታችሁ ለታላላቆቻችሁ ደግሞ ተፋቀሩ እርስ በራሳችሁ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋህዶ ሃይማኖታችሁ ደግሞም ኢትዮጵያ ሀገራችሁ ይህን ሁልጊዜ በልቡናችሁ ጻፉ ዛሬ እንዳገናኘን ያለ ህማም ያለ መከራ ያለ ችግር ስንፍናም ሳይገጥመን ደግሞ ለነገ የረቡ ሰው ብሎ አምላካችን በሰላም እንዲያገናኘን ቅዱስ ፈቃዱ ይሁንልን በሉ በሰላም ያገናኘን እሺ غير حياتك مع أستديو أسلوب